ታቃላችሁ አንዳንድ ሰዎች ሲናገሩ በኋላ ፕሮግራሙ ሲያልቅ እምትወጡት በዚህ ነው ማለትና ፕሮግራሙ ሲያልቅ በዚህ እንዳትወጡ ማለት ሌላ አይደል? የምትወጡበትን ማሳየትና እማትወጡበትን መናገር የተለያየ ነው። እምትወጡት በዚህ ነው ማለት በኋላ ቤት እንደምትወጡ ታውቃላችሁ። ፕሮግራሙ ሲያልቅ በመስኮት እንዳትዘሉ ብል ቤት ነው ውጡ ያለው አይታወቅም። ኢየሱስ እንደዚህ ሆነ የተናገረው ሰው ዳግመኛ ካልተወለደ አያይም ነው ያለ። በኋላ ግን ከዚህ ክፍል ወደታች ወረድ ብላችሁ እናላችሁ ወደ ቁጥር 7 ስትዩ ስትደርዱ ምንድነው ያለው? ኒቆዲሞስን ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቁ ብሎታል ማለት እንጂ ዳግመኛ አልተወለደ አያይም ብሎ ወየው የአያይም ትምርት አይደለም የተማረው። ገባችሁ? አይደለም ለዚህ ነው አቻ ትርጉሞች እየሰጠዋችሁ። ኢየሱስ ዛሬ ምን አስተማረ? የአያይም ትምርት እንዳትሉ እ ድሮ ጓደኞች የቤት ግቢ ውስጥ ተከራይተው የሚኖር ጓሮ አንድ ቤተሰብ ነበሩ እና ስማቸውን ባልጠቅስም ትንሹ ልጅ ከልጆቹ መካከል ትንሹ አፉን ቀድሞ ቶሎ አልፈታም ነበር በኋላ ቆይት ብሏል ትምርት ቤትም ቶሎ አልገባም። እና ወላጆቹ ያወጡለት ስም ይያለ እሱ ስሙን እንዴት እንደሆነ አላቅም እዳ ብሎ ስሙን አወጣ ለራሱ። ስለዚህ አካባቢው ሰው ሁሉ እዳ ይያለ ነው የሚጠራው። እና እናቱ በተለይ ደስ አይላትም በዛ ስም ሲጠራ። ግን በጣም በቃ መዝለል ይወዳል ገና ከትንሽነቱ ሲሄድ ሲጫወት እንዲህ ይያለ። ኋላ እድሜው ትንሽ ከፍ ካለ በኋላ ነው ወደ ትምህርት ቤት የሚገባው። ትምህርት ቤት የሚገባ ጊዜ ተነግሮታል ነገ ትምህርት ቤት ትገባለህ። በቃ ሰፈሩ ሲያወራ ትምርት ቤት ልገባ ነው ትምርት ቤት ልገባ ሊሄድ ነው። ስለዚህ ሰው ሁሉ ስለሚወደው ያካባቢው ሁሉ መነጋገር እዳኮ ትምርት ቤት ሊገባ ነው ያስገርማል ተባለና ሊሄድ ነው። በጠዋት ተነስተ ሄደ ትምርት ቤት ደርሶ ተመለሰ። እናቱ ይዘዋለች ህፃናት ለሌሎ እያለ መጣ። ሰፈሩ ሰው እዳ ትምርት ቤት ሄድክ? አዎ። ምን ተማርክ? ጠጋ ጠጋ በሉ ስምህ ማን ነው? ይናው ለምን መሰላችሁ? እንደሚመስለኝ አስተማሪው ብዙ ተማሪዎች ባሉበት ጠቃጠቃ በል እያለ አንተ ስም ማን ነው ብሎ አልመሰለኝ። ትምርት ቤት እቺናት እንዴ ብሎ ይሄን ይዞ ነው የመጣው። አንዳንድ ሰዎች እንደዚህ ይወስዳሉ ትምርት። ዛሬ ምንድን ነበር ሲባል ጠቃጠቃ በሉ ስም ማን ነው ብሎ። እንደሱ እንዳትወስዱ። ኢየሱስ ምን አስተማረ ሲባል መንግስቱን እንዴት እንደማናይ ነው ብሎ አላለ። ግልጽ ተናገረ። ምንድነው ያለው? ዳግም መወለድ አስፈልጊ ነው አይደል? ምን ለማ የእግዚአብሔርን መንግስት ማየት። ከኔ ጋር ናችሁ? ደስተኛ ናችሁ? ሃሌሉያ። የእግዚአብሔር ቃል ደስ ይላል አይደል? እና የእግዚአብሔር መንግስት የሚለውን መጀመሪያ እንፍታ ትርጉሙን፣ ከዚያ በኋላ ደግሞ ማየት የሚለውን እንመልከት። እንድታውቁት ነው ያላችሁ። ማየት ሌላ ትጋት ሌላ ልዩ አይነት ብቃት መጀመሪያ እንዳልሆነ እንድታውቁት ይሄ መሰረት የሚያስይዝ ትምህርት ነው። ከዚያ በኋላ ለገሌ ይሆንለታል ለኔ አይሆንም የሚለው ነገር ቀርቶ የኔም ነው እንድንል ያድርገን። ጌታ ይባረክ። የእግዚአብሔር መንግስት ማለት እግዚአብሔር በሙላትና በማንነቱ የሚገዛበት ክልል ማለት ነው ባጭር አይደል እንዴ? የእግዚአብሔር መንግስት ማለት ሰማይ ማለት አይደለም። የእግዚአብሔር መንግስት ማለት ሰዎች ተሰብስበው የጸለዩበት ቦታ ብቻ ማለት አይደለም። በኋላ አንዳንዶቹን እናገራለሁ ሌላ ትርጉም እንዳንይዝ። በዋነኝነት ግን የእግዚአብሔር መንግስት ማለት ምንድነው?
እግዚአብሔር በህልውናው በማንነቱ በስልጣኑ በክብሩ ባለበት ነገር ሁሉ የሚገዛው የሚያስተዳድርበት ስፍራ ማለት ነው። ታውቃላችሁ መጽሐፍ ቅዱስ ሲነግረን English word የእግዚአብሔር መንግስት የሚለው kingdom of god ይላል እንጂ the government of god አይደለም አይደል እንዴ? kingdom of america ይባላል the government of america ይባላል የአሜሪካ መንግስት የኢትዮጵያ መንግስት kingdom of ethiopia ይባላል። እነዚህ አስተዳደር ተብለው ነው govern ስለሚያደርጉ አስተዳደር ነው። kingdom ማለት ግን ምን ማለት ነው? the domain of the king ማለት ነው። ሁለት ቃል ነው king እና dom የሚለው domain የሚለው ነው። ስለዚህ the domain of the king ማለት የንጉሱ ግዛት ማለት ነው። መንግስት ማለት የንጉሱ ግዛት ማለት ነው። ስለዚህ የንጉሱ ግዛት ማለት እግዚአብሔር በህልውናው በስልጣኑ በክብሩ በማንነቱ የሚገዛበት ማለት ነው። ሃሌሉያ። መጽሐፍ ቅዱስ ይነግረን ስለ እግዚአብሔር መንግስት ደጋግሞ የነገረን በዚህ ምድር ላይ ስላለ ጉዳይ ነው አይደል? እግዚአብሔር መቼ ነው መጥቶ ንጉስ ሆኖ የሚገዛው? አሁን እሱን ወደ ሌላ ሰፊ ርዕስ የእግዚአብሔር መንግስት የሚራሱን ሰፊ ትምርት አላስተምርማው። ቀድመ የጻፋችሁት ሊስት ውስጥ አስተምራለሁ ከተፈቀደ በያሉ ሌላ ጊዜ ወደፊት እንግዲህ ካሁን ወረፋ ያያስኩ ነው ትምርቶቹ። አንዳንዶቻችሁ በፌስቡክ ትጠይቁኛላችሁ ይሄኛው ትምርት መቼ ነው ይላላችሁ። በመዳን ያለም እንዳትጠይቁ። anyway ስለሱ ብዙ ስለ እግዚአብሔር መንግስት ብዙ ሰፊ ዝርዝር ውስጥ አልገባ። ራሱን የቻለ ትልቅ ነገር ሐሳብ ነው። ግን ባጭሩ የሚገባ መጽሐፍ ቅዱስ የአዲስ ኪዳን መልእክት በደንብ አድርጎ የሚነግረን የእግዚአብሔር መንግስት በምድር ላይ በመንቀሳቀስ የሰራችበት መንገድን ብትመለከቱ ባመኑ ሰዎች ውስጥ የእግዚአብሔር ማንነት መገለጥ ጉዳይ ነው። ስለዚህ እጃችሁን አጣጥፋችሁ እግዚአብሔር ሆይ ና እዚህ ጋር ንገስ የምትሉት ሳይሆን እኔን እሷን ያኛውን ሰው በአንድነት ጠርተህናልና እኛ በአንድ መንፈስ ተያይዘን ያንን ስፍራ ለእግዚአብሔር ንግስና እንዋጀዋለን እናስገዛዋለን የሚል ትውልድ ነው የሚያስፈልገው። እግዚአብሔር እንደዚህ ነው በምድር ላይ የሚገዛው በእኛ ነው። እስቲ በእኔ ነው በሉ። ደግሞ በእኛ ነው በሉ። የስ። ስለዚህ እግዚአብሔር እንዲገዛ እናንተና እኔ ያለን ገለልተኛ ሆነ ና እንጂ እንዴ አይባልም። እግዚአብሔር ብዙ ሰው ምንድን ነው የሚፈልገው? ራሱ ተመጽዋች። አንድ ጊዜ ምን ሆነ አሉ፣ አንድ ድርጅት ወደ አንድ አካባቢ መጣና የእውነተኛ ታሪክ ነው እርዳታ ሊሰጥ መጣ። ከዛ ዛ አካባቢ ያሉ ከዚህ በፊት ይሄንን ፋሲሊቴት ማድረግ የሚችሉ ሰዎችን አነጋገረና እንደዚህ እንደዚህ እርዳታ ስለምንሰጥ በኋላ እናንተ ደግሞ ለእናንተ የተለየ እድል እንሰጣችኋለን ብዙ ነገር ይኖራል ግን ተባበሩን እዚህ አካባቢ ላለው ሰው እንዲህ አይነት እርዳታ እንሰጣለን አሉ። እሺ ተባለ። ለአካባቢው ህዝብ ተነገረ። እርዳታ የሚፈልገው ህዝብ መጣ እና ከሌላ ቦታ የመጡት እርዳታ የሚያደርጉ በዛ አካባቢ ሰዎች አማካኝነት እርዳታ ሊያደርጉ ሲሉ አንዳንዶቹ አስጎመጃቸውና ስራቸውን ትተው ከተረጂዎቹ ጋር አብረው ገቡ። ለምን እኔም አልረዳም። እሺ አሁን ዲስ ሰሙት ይገርማቸዋል። ብዙ ጊዜ ያመነ ሰው እንደዚህ ነው የሚኖር። እግዚአብሔር ባንተ ምድር ሊጠቀም ሲል በምድር ላይ ሊጠቀም ሊሰራብህ ሲፈልግ ሌላውን ሲዳስስ አንተ እዛ ጋር ሄደህ ሰልፍ ትይዛለህ። እኔም እንደ ሌላው እርዳታ ይደረሰኝም እንደማለት ነው። ሃሌሉያ። እዚህ መካከል እንኳን እንዲህ አይነት ትውልድ የለም። እስቲ አሜን በል። አሜን። እግዚአብሔር የሚሰራብኝ ነኝ በል። ለምድር በረከት ነኝ በሉ። የስ። እንዲህ አይነት ትውልድ ነው የሚያስፈልገው አይደል? ያ ስለዚህ የእግዚአብሔር መንግስት ማለት እግዚአብሔር በሁሉም በህልውናው የሚገለጥበት ስፍራ ማለት ነው ኦኬ። ማየትስ ማለት ምንድነው? በዚህ ክፍል ላይ የእግዚአብሔርን መንግስት ማየት ይችላል ዳግም የተወለደ ካለ። ማየት ምንድነው? ማየት መቼም በዚህ በስጋዊ አይን ወደ አንድ ቦታ ትኩር ብሎ ማፍጠጥ ማለት አይደለም። ምን ማድረግ ማለት ነው? ማየት መቅመስ፣ መለማመድ፣ መረዳት፣ መገንዘብ፣ ህብረት ማድረግ ነው አይደል እንዴ? አይደለ? ለዚህ ነው ኒቆዲሞስ ምንድነው ያለው? ሰው ዳግመኛ ሲወለድ ብቻ ነው የእግዚአብሔርን መንግስት የሚያየው። ማለቱ ምንድነው?
በእግዚአብሔር መንግስት ውስጥ ድርሻ የሚኖረው የሚሳተፈው አይደል እንዴ? የእግዚአብሔር መንግስት ምስጢር የሚገባው ህብረት የሚያደርገው ዳግም ሲወለድ ነው። ይሄን ምንም ጥያቄ የለው። እዚህ አሁን ለክርክር እንኳን እናነሳው ጉዳይ አይደለም አይደለም? ስለዚህ የእግዚአብሔር መንግስት ሰው የሚካፈል የሚያየው ዳግም ሲወለድ ነው ብሎታል። መነሻው በቃ ያ ዳግም ሰው ሲወለድ የመጀመሪያ የማየት ነገሩ ኦን የሚደረገው ያን ጊዜ። ከዚያ በፊትስ ስለ እግዚአብሔር ይከራከራል፣ ያስረዳል፣ ሃይማኖት አገር ይገዛል፣ ብዙ ነገር አለ። መንግስቱን ማየትና መሳተፍ ግን የለም ዳግም ካልተወለደ። አይገርምም? ማየት አለ። ለምን ማየት አለ? በዳግም ልደት ነው አያችሁ ብርሃንን መቀበል ያለው። ቅድም አየን አይደል? ለሰው ሁሉ የሚያበራው እውነተኛው ብርሃን ኢየሱስ ወደ ዓለም ይመጣ ነበር። በኢየሱስ ነው እውነተኛው ብርሃን ያለው። እውነተኛው ብርሃን ሲኖር ነው ሰው የሚያየው። ዳግም ካልተወለደ ማንም የእግዚአብሔር መንግስት አይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ማየት አይችልም። ቅድም ምን አለን? ያ አይችልም ትምህርት አይደለም ያስተማረው። ስለዚህ ምን አለን? ምንድነው ያለው? ሰው ዳግም ሲወለድ ብቻ ነው የሚያየው። ስለዚህ እስቲ ዳግም ተወልጃለሁ የምትሉ ዳግም ተወልጃለሁ በሉ። ዳግም ተወልጃለሁ የእግዚአብሔርን ህይወት ተካፍያለሁ በሉ። እውነት ነው? ስለዚህ ምን ሆኗል መሰላችሁ? ጀምራችሁት ነበር ማለት ነው። ወይም ነበር አሁን ቀርቷል ማለት ሳይሆን ከመጀመሪያው ነው የጀመራችሁት የእግዚአብሔርን መንግስት የማየት። ሃሌሉያ። በእንደዚህ አይነት መንገድ አላስቀመጥ ነው እንጂ እውነተኛው ብርሃን እሱ ነው። ለካ ብርሃን መቀበያ ክፍል አለን። ብርሃን ሲመጣ ሰውነታችሁ በሙሉ ብሩህ የሆነው በዚህ ምክንያት አሳልፋችሁ ሰውነታችሁን ለጨለማ እንዳትሰጡ። አሜን። የስ አሜን። ክብር ለጌታ ይሁን። ከዚህ በኋላ እንግዲህ ቶሎ ቶሎ እናገራለሁ። አያችሁ የማየት ክፍል ስላለ የሚያይ ክፍል ስላለና የሚያየው ክፍል በሰውነት ውስጥ ወይም በማንነት ላይ በመንፈሳዊ ስርዓታችሁ ላይ የሚያመጣው ትልቅ ተጽዕኖ ስላለ ማየትን ልታሳንሱት አይገባም። የሚያየውን ክፍላችሁን ኢግኖር ልታረጉት አይገባም። ማየትን በጊዜ ውስጥ ማለት በረጅም ጊዜ ውስጥ እያቆያችሁ የምትለማመዱ ዋንስ ኢን ዋይል የምታረጉት እንዳይሆን መጠንቀቅ ያስፈልጋል። እግዚአብሔር እንድታዩና በምታዩት በተቀበላችሁት ብርሃን ሁለመናችሁ ብሩህ እንዲሆን ይፈልጋል። ስለዚህ ነው እግዚአብሔር ብርሃንን ወደ ህይወታችሁ የሚያመጣ። ታስታውሳላችሁ መጽሐፍ ቅዱስ ላይ አንብባችሁ የምታውቁ ከሆነ ዮሐንስ 9 ላይ ታሪኩ በእርግጥ ከምዕራፍ 8 ጀምሮ ይጀምራል እስከ ምዕራፍ 10 ድረስ ይሄዳል። ምዕራፍ 9 ላይ አንድ ሰው አይኑ የማያይ የነበረ ተፈወሰ። ታሪኩን ታውቁታላችሁ አይደለም? ምዕራፍ 9 አካባቢ ሰፈር ሂዱና ጠብቁኝ። ከዛ በኋላ በደንብ አድርጌ አንድ ነገር አሳያችኋል። ሃሌሉያ። ዮሐንስ 9 ታሪኩን ግን ልነግራችሁ ፈልጋለሁ። እንደዚህ ሆነ። ይህ ሰው አይኑ ከበራ በኋላ እነኛ መቃወም የለመዱ ሰዎች ይመጡና ይቃወማሉ አይደል? ብዙ ነገር አለ። ይሄ ሰው አይኑ በርቷል። መጡና ይሄ አይንህን ያበራው ኃጢአተኛ ነበር። እኔ ውዝግብ መጣ። እኔ ኃጢአተኛ መሆኑን አላውቅም። ምንድነው ማቀው? በፊት አይነ ስውር ነበር፣ አሁን አያለሁ። አደገኛ ምት አይደል? በጣም ደስ ይለኛል። ሌላ ነገር የለም። ምን ይበሉት? ድሮ አታይም ነበር ይበሉት? ወይም አሁን እኮ እያየህ አይደለም ይበሉት? ምንም ቢያል ድሮ አላይም ነበር፣ አሁን አያለሁ። በቃ አጭር መስ ምስክርነት እንደዚህ ነው። ደስ አይደል? እዚህ ጋር ጥቅሱ ምናምን እሱ መጥፎ አይደለም፣ ግን እሱ አይደለም የሚያስፈልገው ለአንዳንድ ሰዎች ሲሉ፣ በቀደም አይነ ስውር ነበርኩ እስከ ዛሬ ድረስ ዛሬ አይኔ በራ። በቃ ምን ይባላል?
አንተ አልበራልህም ይባላል። እንደሱ እኮ ይላል አንዳንድ ሰው አይደል? አንዳንድ ሰው እንደዚህ ይላል። ታዲያ ብዙ ነገር ተባለ። ኢየሱስ ይሄን ሰው አገኘው በኋላ ከብዙ ግርግር ከምናምን በኋላ አገኘውና ልክ እዛ ጋር ኢየሱስ አንድ ነገር ተናገረ። ዮሐንስ 9 ላይ ካላችሁ በጣም ደስ ይለኛል። አውጡትና እንመልከት። ቁጥር እስከ ቁጥር 39 እስከ 41 ያለውን ብቻ ነው ማለበው፣ ሶስት ቁጥሮች ከ39 እስከ 41። ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ። ወይ ጉድ! ልድገመው። ኢየሱስ የማያዩ እንዲያዩ፣ በጣም ጥሩ ነው። ዋው! ሃሌሉያ ስብላል። የማያዩ እንዲያዩ ግን የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ አይደል? እናቁመው እዚህ ጋር እናውራ። ምንድን ነው ያለው? መቼም ሁላችንም እናውቃለን። ኢየሱስ የማያዩ እንዲያዩ፣ ያው እዛ ጋር የተፈወሰው ምስክር ነው። ልክ ነው፣ ሁላችንም የታወቀ ነው። ጌታችንማ አይነ ስውር ማብራት ነው፣ በሽተኛው መፈወስ ነው፣ የተቸገሩትን መርዳት ነው። በቃ እዚህ ችግር የለም፣ ሃሌሉያ የምንለው የቀጠለው ግን የሚያዩ እንዲታወሩ። እንዴ የማያየውን ፈውሶ የሚያየውን ሰውዬ ለምንድን ነው እውር የሚያደርገው? በእርግጥ ኢየሱስ ሰው አሳውራለሁ ማለቱ ሳይሆን በኋላ የተናገረው ነገር አለ። ግራ ገብቷቸው እንዴ የማያየውንስ ማሳየት እሺ የሚያየውን ማሳወር ትችላለህ እንዴ አላሉትም። ገብቷቸዋል። ምንድን ነው የሚለው? ከፈሪሳውያንም ከእርሱ ጋር የነበሩት ይህን ሰምተው እኛ ደግሞ ዕውሮች ነንን? አንዳንድ ሰው እኮ ይገባዋል አይደል? ያ ድሮ ምን ሆነ አለ መሰላችሁ? ታስታውሳላችሁ? አልተወለዳችሁም መሰለኝ በዚያ ጊዜ። ብዙ ሩቅ አይደለም ዓለም መቼም በትልቅ ሁለት ጎራ ተከፍሎ የአሜሪካው አይነት ሲስተም እና የሶቪየት ህብረት ተብሎ አይደል? ያኛው ካፒታሊስት ይሄኛው ኮሚኒስት ወይም ሶሻሊስት እየተባለ ልዩነት ነበር። እና በድሮ ጊዜ አሜሪካ ውስጥ አንድ የአሜሪካው መሪ ነበሩ። ስማቸው ጠፋብኝ አሁን ትዝ ሲለኝ ነግራቸዋል። የራሻው መሪ ደግሞ ብሬዥኔቭ የሚባሉ ነበር። እና ራሻ ውስጥ ምንም ነገር መናገር አይቻልም፣ ወዲያው ሰላዮች ሰዎችን ይዟቸው። እና በዚያ ዘመን ሬገን የሚባሉ ነበር፣ ሮናልድ ሬገን የአሜሪካው ፕሬዚዳንት ትዝ አለኝ። እና አንድ ሰው በዛ እንደ መስቀል አደባባይ ወይም በሀገራችን አብዮት አደባባይ እንደሚባለው አይነት በራሻ ውስጥ በሶቪየት ህብረት እየሄደ ይቺ ምድር የምትበጠበጠው አንድ ሰው ከስልጣን ማውረድ አቅቶን ነው እንዴ እያለ ይለፈልፋል። ሰው ሁሉ ደንግጦ ወይኔ ሰው እያለቀለት እያለ ሲያስብ ሰላዮች መጥተው እፍና አድርገው በመኪና ይዘውት ሄዱ። ምንድን ነው አለ። በቃ እዚህ አልብሰውታል ጆንያ ምንም አያ ምንድን ነው እያለ በታፈነበት ውስጥ ሲጮህ የተናገርከውን ታውቃለህ፣ በኋላ እዛ መልስ ትሰጣለህ አሉት። እንግዲህ ራሻ ውስጥ ነው፣ የራሻው መሪ ብሬዥኔቭ ይባላል። በኋላ የተወሰነ መንገድ እንዳያውቅም ጥምዝምዝምዝምዝ ያለ ለየት ያለ ቦታ ድብቅ ቦታ ወሰዱትና ገልጠው ምንድን ነው የተናገርከው ያልከውን ታውቃለህ? አዎ፣ ዓለም ሁሉ ሲያሁን ሀገራችን ሰላም እንድትሆን አንድ ሰው ነው ከስልጣን መውረድ ያለበት ብያለሁ። እናስ እንዴ አታውቁም እንዴ የአሜሪካው መሪ አለ ሲል ጊዜ ነው እንዲህ አሉ። ኦ ይቅርታ፣ ተሳስተን ነው፣ ውረድ በቃ። ከመኪናው ወርዶ እየሄደ እናንተ ማን መስሏችሁ ነበር? እነሱ ጋር ነበረ ችግሩ ማለት ነው። ያሰቡት ሌላ ነገር ነው። ዩ ኖ ሰዎች ይገባቸዋል ነገር አይደለም። እዚህ ኢየሱስ ምንድን ነው ያለው? የታወሩትን እንዲያዩ የሚያዩት እንዲታወሩ ነው የመጣሁት። ምን ማለቱ ነው አላሉ። የሚያዩ ያሳውራል እንዴ ብለው አልተከራከሩ፣ ወዲያው ነው የገባቸው። መጡና ምን አሉ? እኛ ዕውሮች ነን እንዴ አሉ። ኢየሱስ ምንድን ነው ያላቸው? ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። እውሮች ብትሆኑ ኃጢአት ባልሆነባችሁ ነበር። ኢየሱስ እውሮች አይደላችሁም ይሆን ያላቸው? እውሮችማ ብትሆኑ ኃጢአት ባልሆነባችሁም ነበር። አሁን ግን እና ያለን ትላላችሁ፣ ኃጢአታችሁም ይኖራል።
እውሮች ብትሆኑ እንደዚህ ሰው ትፈወሱ ነበር እና ያለን ስለምትሉና ስለማታዩ አናይም ብላችሁ ቢሆን ኖሮ እንደማታዩ ብታቁት ብርሃን በሆነላችሁ ነው። እና ያለን ስለምትሉና እንደዛ ሰው ፈውስ አያስፈልገንም ብርሃን አያስፈልገንም ስላላችሁ ከብርሃን ጋር ትገናኙ ነው ነገሩ። በደንብ ገብቷችኋል? ስለዚህ አይኖቻቸው አሉ፣ ሁሉን ነገር ያሉ፣ ሰውነታቸው መንፈሳዊ ስርዓታቸውን ብሩህ የሚያደርገው ብርሃን እንግጠል አልፈውታል። እዚህ መካከልም እኮ እንደዚህ ትኖሩ ይሆናል። እውነተኛው ብርሃን ኢየሱስ ወደ ህይወታችሁ እንዳልበራ የምታውቁ፣ ኢየሱስ ለህይወታችሁ ብርሃን እንዲሆን ዛሬ መወሰን የምትፈልጉ፣ በኋላ ስንጸልይ ወደዚህ መታችሁ እንጸልይላችኋለን ጌታን እንድታገኙ። እንደ ቤተ ክርስቲያኑ ስርዓት ይካሄዳል። ይህን በዚሁ ነው ልጠቅማችሁ የምፈልገው። ስለዚህ አያችሁ፣ እግዚአብሔር በሰው ህይወት ውስጥ ትልቅ ክብር፣ ድል እንዲመጣ ትልቅ የሚሰራው ነገር ብርሃኑን መስጠት ነው። እግዚአብሔር ብርሃንን የማብራት ችግር የለበትም። ሰው ጋር ነው ችግር ያለው። ምን የሆነው? ብርሃንን ለመቀበል ፈቃደኛ ካልሆነ። አያችሁ፣ ላላመኑ ሰዎች ብቻ ሳይሆን አምነንም በብርሃን መኖር፣ በብርሃን መመላለስ፣ ብርሃንን ወደ ውስጥ በማስገባት ሁለመናህን ብሩህ ማድረግ ካላለማመድከው በጨለማ ትኖራለህ። እስቲ የብርሃን ዓመቴ ነው በሉ። እንደገና አንድ ጊዜ የብርሃን ዓመቴ ነው። በብርሃን እኖራለሁ። ሁለመናዬ ብሩህ አድርጋለሁ። እንደገና ሁለመናዬን ብሩህ አድርጋለሁ። ኢየሱስ ብርሃኔ ነው። ኢየሱስ ብርሃኔ ነው። ይህንን ብርሃን ይዤ በድል እኖራለሁ፣ በክብር እኖራለሁ፣ በከፍታ እኖራለሁ። አሜን። በመጨረሻ አንድ ክፍል ላንብብልና ልጨርስ። ሃሌሉያ። እንደዚህ ይላል። ሁለት ክፍል አነባለሁ በኋላ የምናገርበት ስላለ፣ ሐዋርያው ጳውሎስ በቆሮንቶስ አማኞች መካከል ሲመላለስ ከእግዚአብሔር የሆነለትን እንዲገባቸው አንድ ነገር ነገራቸው። እነሱ ግን እንደምታውቁት የቆሮንቶስ ከተማ የግሪክ ከተማ አካባቢ ስለምትገኝ ያ ግሪክ አካባቢ የሚሰራ የፍልስፍናው መንፈስ ሽው እያለ ይነካቸዋል። ስለዚህ የተለየ ከእግዚአብሔር በሆነ ስጦታና አገልግሎት ቅባት የሚያገለግለውን ሰው ሲያዩ በፈላስፋ ነው የሚተረጉሙት። እነኛ ፈላስፎች በሚል ነው የሚተረጉሙት። ፈላስፎቹን ደግሞ ምን አድርገው ነው የሚያስቧቸው? እንደኛ አይደሉም እና ለየት ያለ ማይንድ ያላቸው ናቸው፣ ከፍ ያለ ደረጃ። ስለዚህ እኔ እንደሱ አይደለም ብለው አሪዮስ ፋጎስ ሄደው ተሰብስበው የሚሰሙት ፈላስፋዎቹ ሲነጋገሩ አቤት እውቀት፣ አቤት አእምሮ፣ አቤት አቤት እያሉ ነው የሚሰሙት። እኔ የለኝም እገሌ ግን አለው እያሉ ነበር የሚሰሙት ነው ጳውሎስ። ስለዚህ ነው ሲነግራቸው ይህንን የመሰለ ከእግዚአብሔር የሆነውን ነገር የምንሰጣችሁ ከዛ ተቀብለን ነው አለ። አእምሯችን አሰላስቦ በፍልስፍና አይደለም፣ ነገር ግን ተቀብለን። ስለዚህ ምን እያላቸው ነበር? በብርሃን ነው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እና ቁጥር 12 እናንብበው እስቲ ቶሎ ቶሎ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እና 12 ሁለት ቁጥሮች፣ ቁጥር 10 ቁጥር 12 መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። ስለዚህ ምንድን ነው? በመገለጥ ነው ያገኘነው ነው የሚለው አይደለም። እኛ ግን ከእግዚአብሔር እንዲያው የተሰጠንን ቁጥር 12 እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። እንግዲያው የእግዚአብሔር መንፈስ በሰው ውስጥ ሲሰራ፣ የእግዚአብሔር መንፈስ አንዱ የሚያደርገው የእግዚአብሔርን ማንነት በእናንተ ውስጥ መግለጥ ነው። ጳውሎስ በህይወቱ ሳይገለጥ ሊያስተምር አልወጣም። በህይወቱ ውስጥ የሚያውቀውና የተለማመደው። ስለዚህ በዚያ አካባቢ ለነበሩ ሰዎች ጳውሎስም እንደነዛ ፈላስፋዎች ከፍ ያለ ማይንድ ያለው ነው እንደ የሚል አመለካከት ላላቸው እኔ አጥንቼ ከሌሎች የበለጠ ግሪክ አውቄ ዕብራይስጥ አውቄ እንዲሆኜ ቤተሰቦቼ በሚል ሳይሆን፣ አንድ ነገር ለማን ነው ክሬዲቱን የሰጠው? እግዚአብሔር በመንፈሱ ስለገለጠልን ነው። ለምን? የሚያይ የሚቀበል ክፍል ስላለው። ክብር ለጌታ ይሁን። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 4 ላይ እንደዚህ ይላል። ክብር ለጌታ ይሁን። በዚሁ መንፈስ እንጸልያለን። እግዚአብሔር ይባረክ። እስቲ አሜን በሉ። አሜን። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 4
ቁጥር 17 እና 18 የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ያደርግልናልና መጠን ይልቅ ያደርግልናልና የሚታየው የጊዜው ነው የማይታየው ግን የዘላለም ነው ተመልከቱ ምን እንደሚል የማይታየውን እንጂ የሚታየውን ባንመለከት እስቲ ከኔ ጋር በሉት የማይታየውን እንጂ በሉ የሚታየውን ባንመለከት እንደገና የማይታየውን እንጂ የሚታየውን ባንመለከት አስተውላችሁታል ምን እንደሚል የማይታየውን እንይ የሚታየውን አንይ ልድገመው የማይታየውን እንይ የሚታየውን አንይ በድሮ አንድ እንደ ግጥም አስታውሳለሁ የቀኘይ ሲገርመኝ በግራ ደገመኝ የሚል አንድ አባባል ነበር እና መጀመሪያ የተናገረው ነገር ከባድ ነው ደሞ ሌላ የጨመረው ነገር አለ ምንድነው ያለው የማይታየውን ማየት አለ አይደል የማይታየውን ማየት ሲቀጥል ደሞ የሚታየውን አለ ማየት እንዴት ነው የሚሆነው የማይታየው የሚባለው ራሱ ስሙ ሌብል የተደረገለት እንባይታይ የሚባል ማይታይ ከሆነ እይ ሲባል እንዴ ራሱ መጀመሪያ የማይታየ ተባለውን ምን እየተለየ ስሙ እኮ መጀመሪያ የማይታየው እንዴት ነው ማየው ደሞ የሚታያል አትየው እንዴ የሚታይ ነው እንዴት ነው አትየው የምትለኝ በስጋዊ አስተሳሰብ በስጋዊ ልምምድ የማይሆን የማይታየውን ማየት ራሱን የቻለ ከባድ ሆኖ ሳለ ወይም ግራም የሚያጋባ መስሎ ሳለ ኢየሱስ ሳያስ የሚታየውን አትየው ማለት የማይታየው እንዳልኩት ሌብል የተደረገው የማይታይ ስለተባለ አንዴት ብያ አየዋለሁ ብላችሁ ሳትጨርሱ አጠገባችሁ ደግሞ ዝርግፍ ብሎ አጠገባችሁ ተቀምጦ የምታዩት አላየውም ማለት ደግሞ ራሱን የቻለ ሌላ ቻሌንጅ መንፈሳዊውን ስራት ሲናገር ግን በነገራችን ላይ ሁለት እጅ ለእጅ የተያዙ ናቸው የማይታየውን በማየት ውስጥ ነው የሚታየውን አለማየት ያለው ልድገመው የማይታየውን በማየት ውስጥ ነው የሚታየውን አለማየት ያለው አንዴ ደግሞ የማይታየውን በማየት ውስጥ ነው የሚታየውን አለማየት ያለው ሃሌሉያ ይሄንን መጽሐፍ ቅዱስ ይሄንን መንፈሳዊ ፕሪንሲፕል ያስተምራል ሰው አያችሁ በስጋዊ አይን ከመታየው አልፎ ውስጣዊው ክፍል ሻርፕ ሆኖ ከማይታየው ዓለም ጋር በዛ ማየት በሚችልበት ክፍሉ ብቻ ኮሙኒኬት ሲያደርግ የሚታየው ነገር ደብዛው ይጠፋል ለዚህ ነው ለብዙ ሰዎች ጸልዩልኝ እንደዚህ አለ ብለው የሚፈልጉት ያለውን ነገር ሁሌ እያዩት ነገሩ እንዲጠፋ ይፈልጋል ሁሌ እያዩት መንፈሳዊ ሚስጥር ግን የማይታየው ጋር በመገናኘት ሃሌሉያ ያንን ያጠፋዋል እስቲ አሜን በሉ አሜን ያንን ያጠፋዋል እግዚአብሔር ይባረክ ስለዚህ ምን አለ የማይታየውን በማየት ይሄ ነው በማየት ውስጥ ያለው ኃይል አያችሁ የማይታየው ዓለም ውስጥ የሚያይ ክፍል ስላለ በማየት ውስጥ ያለው ኃይል የሚታየውን እንኳን እንደማታዩት ከመያደርግ ድረስ ያጠፋዋል በፊታችሁ የትኛውም የቆመ እንደ ግድግዳ የሆነ ተግዳሮት ሆኖ የምታዩት ነገር እንዲጠፋ ሁሉ ያያችሁት መናገር ሳይሆን የማይታየውን በማየት ውስጥ ይሰወራል ክብር አሜን በሉስ ተመልከቱ እጆቻችሁን አንሱ ሃሌሉያ እጆቻችሁን አንሱ ሃሌሉያ በዚህ ሐሳብ ነው የምንጸልየው በማየት መንፈስ ሃሌሉያ ጸልዩ የእግዚአብሔር መንፈስ ከስጋዊ አይኖቻችሁ አይኖቻችሁን ጨፍኑና ስጋዊ አይኖቻችሁ አክቲቭ እንዲሆኑ ሳይሆን ውስጣዊ ሰውነታችሁ አክቲቭ እንዲሆን ጸልዩ ሃሌሉያ እግዚአብሔር ውስጣዊ አይኖቻችሁን አሁንም ይክፈት ሃሌሉያ ገና በዳግም ልደት የተከፈተው አይናችሁ ሃሌሉያ አሁንም
እስካ ሁሉ ጊዜም እንደተከፈተ ይቀር እንደተከፈተ ይቆይ። ሃሌሉያ ጸልዩ። እግዚአብሔር ይመስገን። ከሰማይ ጋር መነካካት መገናኘት ስትጀምሩ ስትችሉ በዙሪያችሁ ያለው ነገር እንደማይታይ ሆኖ ይቀር። የማይታየውን ማየት የሚታየውን አለማየት። ሃሌሉያ ይሄ ነው ሚስጥሩ። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። ጸልዩ። ሃሌሉያ ሻፓራ ካታማ ዲያቦስ። ሃሌሉያ ይሄ ነው። ሃሌሉያ በዚህ የብርሃን አመት ውስጥ ማየት ሆኖላችኋል። የማየት ብቃታችሁ የማየት ፖቴንሻላችሁ የተከፈተ የተለቀቀ። ሃሌሉያ በሙሉ ጉልበት የሚሰራ ነው። ሃሌሉያ በኢየሱስም ሆኖላችኋል። ይህ ጊዜ ነው። ሻካታማራ ዲያቦስ። ሃሌሉያ አንድ ከተቀመጣችሁበት ቆሙና በዚሁ መንፈስ ከፍ ባለ መንፈስ እንጸልያለን። ሃሌሉያ ሃሌሉያ ሼፖራማሳካትራ ዲያቦስ ሌፓራ ዲያቦ። ሃሌሉያ በዚሁ መንፈስ ከፍ ብለን እንጸልያለን። ከፍ ብለን እንጸልያለን። ሃሌሉያ አያለው ብላችሁ ጸልዩ። የሚያይ ነገር አለኝ በውስጤ ብላችሁ ጸልዩ። ሃሌሉያ ሃሌሉያ የሚያይ ክፍል እንዳላችሁ ያመናል። ሃሌሉያ ሼፖ ራጋዳማሳካራዲያ። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ወደ አንተ መጣን። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ ልጅ ስላደረከኝ አመሰግናለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አለዎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል። Thank you.